እንዴት ናችሁ? መዓዛ ነኝ ከባህሌቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንደምታዩት በያይነቱ ሰርቻለሁ። በያይነቱ እንግዲህ በጣም የምንወደው ምግባችን ነው። በጣም ጤነኛ ነው። ፈጠን አድርጌ እኔ በዛ ያለ ያው በያይነቱ ይከብዳል ብዙ አይነት በአንድ ጊዜ መስራት። እኔ እንዴት እንደምሰራ አሳያችኋለሁ። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። ከዚህ በፊት ደግሞ አብራችሁኝ የቆያችሁ እምታበረታቱኝ በጣም አመሰግናለሁኝ። እንደምታዩኝ መጀመሪያ ያው ጎመን እየቀነጠስኩ ነው። ቀንጥሼ በደንብ እጥብ አድርገዋለሁኝ። እንጨቱን ጠቅላላ አልጥለውም፣ ጠቅላላም አልሰራውም። ተለቅ ያለውን ወደ ታች ላይ ያለውን ጥልና ሌላውን ክትፍ አድርገዋለሁኝ። እንጨቱን በጣም ጠቃሚ ነው፣ መጣል የለብንም። ሽንኩርቱ ጋር እንጠብሰዋለን። ከዛ እንደምታዩት ቀይ ስር እዚህ ጋር እየፈቀፈኩ ነው። እምሰራቸውን በሙሉ እንደዚህ ከታትፌ መጀመሪያ እጨርሳለሁ ማለት ነው። አለበዛ አንዱን እየከተፍን እየጠበስን እየሰራን ምናምን ከሆነ ሊበላሽብን ይችላል። ትርምስምስ ነው የሚልብን። እኔ እንደዛ መስራት አልችልም። ክትፍትፍ አድርጌ ሁሉንም አዘጋጅቼ ድስቶቼን አዘጋጅቼ እንደምታዩት ቦታው ንጹህ ሆኖ ጽድትድት ብሎ የከታተፍኩበትን አጣጥቤ ስሰራ ደስ ይለኛል። ከዛ በኋላ ጠበስ ማድረግ ነው። እዚህ ጋር እንደምታዩት የተቆላላ ቁሌት አለኝ። እኔ ምስር ነው አንዱ ምሰራው ዛሬ ከምሰራው በየአይነት ውስጥ። ይሄንን እንግዲህ ከሆነ አንድ ወር አይሆነውም፣ አንድ ወር ከ3 ሳምንት በፊት ምናምን ሰርቻ አሳያችኋለሁኝ ቁሌት እኔ እንዴት እንደማዘጋጅ እና ዛሬ በዛ ያለ ስለምሰራ ከሱ ላይ ተጠቀምኩ ማለት ነው። ምንም የለውም፣ ሽንኩርት እና በርበሬ በደንብ አብሮ ይታሸ፣ ምንም ዘይትም የለው ምንም የለው፣ በደንብ ይታሸ። የዶሮ ምናምን ሳዘጋጅ ከላው ላይ ለጾም የሚሆን ብዬ ቀንሼ ነበረ። ስለዚህ ከሱ ላይ አሁን ቁሌት ቀንስና ቀስ ባለ እሳት በረዶ ውስጥ የነበረ ስለሆነ እንዲላቀቅ ቀስ ባለ እሳት ነው የማላቀቀው። እሳቱን ከፍ ካረግ ነው ያርብናልም። ከዛ እዚህ ጋር እንደምታዩት ሽንኩርቴንም ከትፌ ነበር አይደለም። ስለዚህ ሽንኩርቱንና የጎመኑን ግንድ የከተፍኩትን በዘይት እንደዚህ ጥብስ አደርገዋለሁ። መጀመሪያ በራሱ ውሃ ትንሽ ጠበስ አድርጌው ነበረ። ከዛ ደግሞ ጎመኑን ጣርኩኝ፣ ምስሩን ጣርኩኝ። እዚህ ጋር ደግሞ በሰል ያለ ተለቅ ብሎ ሽሪ ነው የምንለው እንደዛ የተከተፈ ነበረ ለጥቅል ጎመን። እሱንም በጎን ጣርኩኝ ማለት ነው። እዚህ ጋር ደግሞ ለቀይ ስሩ ጥዳለሁ። ዘይት ጨመርኩበት 4 ጣርኩኝ ማለት ነው። እዚህ ጋር ጎመኑ ሽንኩርትና ግንዱን እየጠበስኩ ነው። እዛ ጋር ለጥቅል ጎመኑ፣ እዚህ ጋር ምስሬን፣ እዛ ጋር ቀይ ስር ማለት ነው። የሚቀረኝ ፈሶሊያ በካሮት ነው። ጎመኑ ቶሎ ስለሚያልቅ አሁን ነጭ ሽንኩርት ነው የጨመርኩበት። እንደምታዩት ቶሎ ስለሚያልቅ ጎመኑ ጠበስ ብሎ ያው ጎመን አረንጓዴ እንደሆነ እንደምታዩት መጨረሻም ላይ ታውታላችሁ። አረንጓዴ እንደሆነ በጣም ደግሞ መብሰል የለበትም። ትንሽ ከሽ የሚል በቃ ዱለት የሚል የሚጣፍጥ በጣም ሙትት ካለ አልወድም እኔ፣ ደስ አይለኝም፣ ጥቅሙም ይጠፋል። ስለዚህ ሳንከድን አረንጓዴም እንደሆነ እንዲቆይ መጀመሪያ እዚህ ጋር ግንዱንና ሽንኩርቱን በዘይት ከጠበስኩ በኋላ ትንሽ ሚጥሚጣ፣ ትንሽ ኮረሪማ እጨምርበታለሁ። በቃ እንደዚህ አድርገን አብረን ጥብስ ስናረገው ጨው ትንሽ በኋላ ስንጨምርበት በጣም ይጣፍጣል። እንደምታዩት ትንሽ እያረኩ ነው የሚጨምረው። ትንሽችን ጠበስ ደግሞ ትንሽ እያረኩኝ እየቀነሰ ሲሄድ ባንዴ ሙልት ብሎ እንዳይፈስብኝ እንደዛ እያረኩኝ ትንሹን እጨምራለሁኝ። ሌላውን በጎን እንግዲህ መነካካት ያስፈልገናል። እምከታትፈው ነገር ምናምን ስለሌለ እዚሁ ጋር መጨማመር ነው ማለት ነው። ጠበስ አድርገን ቶሎ ነው የሚያልቅልን። በቃ አሁን ዘይት የጋለ ነበረኝ። መጀመሪያ ዘይት የጨመርኩት ይቺ ሰማያዊዋ ድስት እንደምታዩት ለኛ ምግብ ለመስራት ታስቸግራለች፣ ይይዛል። ዘይት መጀመሪያ አድርጌ ነው የምሰራው። በጣም የፈላ ውሃ አዘጋጅቼ በጎን ጠብ እያደረኩ ደግሞ መጀመሪያ በዘይት እንደዚህ ዘይት መጀመሪያ አላረኩም ብያቸዋለሁ ይሄ ቁሌቱ ሲዘጋጅ። ስለዚህ በዘይት ጥብስ አደርገዋለሁ ማለት ነው። ትንጥዬ ውሃ ጠብ እያረኩኝ
አቁላለዋለሁኝ። ጥቅል ጎመኑ ላይ እርድ ጨመርኩኝ እዚህ እንደምታዩት። በቃ ክትፍትፍ አድርገን ከጨረስን ምንም የሚከብድ ነገር የለውም። ይሄኛውም ምስሩም ትንሽ ጠበስ የተደረገ ነው። አሁንም ግን ትንሽ መቁላላት ይፈልጋል። ከዛ ጥቅል ጎመኑን እጨምራለሁኝ። አሁን ጥቅል ጎመኑ ፋታ ይሰጠኛል። ያራል ብዬ አላስብም። ሽንኩርቱና እርዱ ገብቷል። ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት ነው የሚያጣፍጥልን። ቀይ ስሩ ላይ መጀመሪያ ድስቱ እንዳይዝ ትንሽ ዘይት ስለነበር የጨመርኩት። ሽንኩርቱ በራሱ ውሃ መጠጥ ሲያደርግ ደግሞ ትንሽ ዘይት ጨመርኩ ማለት ነው። ከዛ በቃ ጎመኖቹን አልፎ አልፎ ማማሰል ነው። ሰዓት ይሰጣሉ እነሱ ምንም ችግር የለም። እሳታችንን መጥነን ብቻ ጠበስ ማድረግ ነው። ሽንኩርቱ ጥቅል ጎመኑ እንዳይዝ ብቻ ትንሽ የሆነ ሰዓት ላይ ነው ከደን ያደረኩት። የሆነ ሰዓት ላይ ከደን አደርገዋለሁ። አሁን ከዚህ በኋላ ነው ማረገው እንደዛ። ከዛ እንደተከፈተ ጥብስ ስናረገው ነው የሚጣፍጠው። እንዳያር ብቻ አንድ ጊዜ ከደን እናደርገውና ይጎመኑ በቃ እንደዚህ ጥቁር እንዳለ በጣም የሚጣፍጥ ነጭ ሽንኩርት ለቀይ ስሩ ጨመርኩኝ። በቃ ቀይ ስሩን አሁን እንዲበስል እሳቱን ብቻ ቀነስ አድርጌ አልፎ አልፎ አማስለዋለሁ። እሱም አሁን ሰዓት ይሰጠኛል፣ ችግር የለውም። ጎመኖቹም ሰዓት ይሰጡናል። በቃ አንዴ ከታትፋችሁ ካስቀመጣችሁት እንደዚህ በጣም ቀላል ነው ማለት ነው። አሁን ጎመኑ ይበቃዋል። ጨው፣ ሚጥሚጣ፣ ትንሽ ኮረሪማና ትንሽ ቁንዶ በርበሬ ነው የጨመርኩበት። ቃሪያ ከፈለጋችሁ ደቀቅ አድርጎ መክተፍ እዚህም ላይ ይቻላል። በኋላም ስክት ማድረግ ይቻላል፣ ትኩሱን እንደሆነ ማለት ነው። አሁን ምስሩ ላይ ነጭ ሽንኩርት ጨመርኩኝ። እንደምታዩት ትንሽ ከደን አድርጌው ከዛ ትንሽ ራስ ካለ በኋላ እንዳያር ክፍት አድርጎ ማብሰል ነው። ጥቅል ጎመኑን አሁን እየጠበስኩኝ ድንቹም አብሮ እንዲበስል እንደዚህ ጨመርና በድንች ነው ጥቅል ጎመኑን የምሰራው ማለት ነው። አሁን ደግሞ ጎመኑን ከጨረስኩኝ ዘይት አፍልቼ ፎሶሊያዬን እሰራለሁ ማለት ነው። መጀመሪያ ካሮትና ፎሶሊያውን በዘይት እጠብሰዋለሁኝ። እዚህ ጋር እንደምታዩት ምስሩን አጥቤዋለሁ ደጋግሜ። ከዛ ዘፈዝፈዋለሁ። እኔ በቀዝቃዛ ውሃና ትንሽ በረዶ አድርጌ ነው እንደውም የምዘፈዝፈው። ለምን ሙቅ ውሃ ሳደርገው ገና ወጥ ውስጥ ሳይገባ ነው የሚበስለው ምስር በሙቅ ውሃ ሲዘፈዘፍና። ምስር ሲሰራ ደግሞ ሽሮ ሲሆን በጣም አልወድም። ምስሮቹ በስለው ግን ሲያስታውቁ ደስ ይለኛል። እኔ እንደዛ ነው የምወደው። ሽሮ ሲሆን ደስ አይለኝም። ስለዚህ በቀዝቃዛ ውሃ ሲሆን ስናስገባው ቶሎ ቡክት አይልብንም ማለት ነው። መጥበስ እንችላለን። ስንጠብሰው ይጣፍጣል። ከዛ ምንም ውሃ ሳልጨምር መጀመሪያ ምስሩን ከቁሌቱ ጋር ጥብስ አደርገዋለሁ። ጥቅል ጎመኑ ላይ ቅድም ላይ ያወራኋችሁ ያው የጨመርኩት ጨውና ቁንዶ በርበሬ ነው። አሁን ፎሶሊያችንና ካሮታችንን ከጠበስን በኋላ ትንሽ ዘይት አድርጌ፣ ዘይት መጠንቀቅ አለብን። ፎሶሊያና ካሮቱ በዘይት ስለተጠበሰ ሽንኩርት ያው እናበስላለን። ሽንኩርቱን ጥብስ አድርጌ ቲማቲም ደግሞ አንድ ቲማቲም ቀጥቅጬ ጨምርበታለሁ። ከዛ ነጭ ሽንኩርታችን እናደርጋለን። ጨው፣ ቁንዶ በርበሬ ነው የሚፈልገው ቅመም፣ እሱን ብቻ ነው የተጠቀምኩት። ከዛ ሽንኩርትና ቲማቲሙ ከበሰለ በኋላ የተጠበሰውን ፎሶሊያ መጨመር ነው። ምንም ከባድ ነገር የለውም።
በደንብ የፈላ ውሃ ነው እንደምታዩት። ጠብ አርጌ በደንብ ከጠበስኩት በኋላ ያው እንደዚህ እንደምታዩት አጭር ደቂቃ አይደለም ቆራርጬው ነው እንጂ ትንሽ ሰዓት ይፈልጋል። ስለዚህ በደንብ ጠብሼዋለሁ ማለት ነው። ምስሩን ግን እንደዚህ የጠበስኩት ራሱ ፍርስ አይልም፣ ሽሮ አይሆንም፣ ያስታውቃል ማለት ነው። ይበስላል ግን ያስታውቃል። ሽሮ ሲሆን አልወድም እኔ። ነጭ ሽንኩርት ነጭ ሽንኩርትም እንደዚህ ሁሉ ጊዜ ስንፈልግ ስርት ለማድረግ ስራ እንዳይበዛብን ነጭ ሽንኩርታችንን ፍጭት አድርገን ለረጅም ጊዜ የሚሆን ለብዙ ወር የሚሆን በረዶ ውስጥ ማስቀመጥ ጥሩ ነው። ፍሪዘራችን ውስጥ ካለን እንደዚህ ስንሰራ ወጣ እያደረግን መጠቀም ነው ማለት ነው። ያው ምስሩም ደረሰ እንደምታዩት፣ ፎሶሊያውም ደረሰ። ትንጥዬ ትንጥዬ ኮረሪማ በጣም ትንሽ ነው ያደረኩት። ቁንዶ በርበሬና ጨውን ጨምራለን። በጣም ቅመም ሲል ጥሩ አይደለም። በቃ እንደፈለጋችሁ ብታንተከትኩ አይፈርስባችሁም። ምስሩ በበረዶ ዘፍዝፋችሁ ካጠባችሁት ማለት ነው። በሙቋ ከዘፈዘፋችሁት ገና ውጭ ያለ ነው እብጥ ብሎ የሚፈርሰው። ፎሶሊያውም እንደዚህ ደረሰ። ፎሶሊያ በጣም ነው የምወደው እኔ። በጨው በቁንዶ በርበሬ ማጣፈጥ ነው በቃ፣ ሌላ ምንም አይፈልግም። ከፈለጋችሁ ካሮት ጨምሩ። እኔ ልጆቼ በየአይነቱ በጣም ነው የሚወዱት። በቃ በጣም የዓለም አንደኛ ምግብ ምናምን ነው የሚሉት። በአንደኛዋ በተለይ በጣም ነው የምትወደው። በደንብ ነው ያስለመርኳቸው። እንደዚህ እንግዲህ ቅመም አድርገን እንደዚህ በአጭር ሳንደክም ብዙም መስራት እንችላለን ማለት ነው። እንደምታዩት የዛሬው ቪዲዮ ይሄንን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁኝ። እንዳይረዝም ብዬ በቆራርጠውም ቢያንስ ለመስራት ያነሳሳል ብዬ አስባለሁኝ። ብዙም ከባድ አይደለም ደግሞ ሁሉም ቢሆን ለየብቻ ሁሉ ጊዜ የምንሰራቸው ነገሮች ናቸው። ከዛ ደግሞ በየአይነቱ ሲሰራ መቼም ሰላጣ መጥፋት የለበትም። ሰላጣ አዘጋጅቼ ነበር በጎን። ይሄንን ይመስላል። ከወደዳችሁት ላይክ ማድረግ አትርሱ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና ይስጣችሁ። መልካም ጊዜ። ቻው።